51 ዓመት 1975 ዓመተ ምህረት ኩራዝ ተብሎ ይታወቅ በነበረው አሳታሚ ድርጅት በኩል አንድ የጣሊያንኛ ርዕስ ያዘ የአማርኛ ታሪክ ቀመስ ልቦለድ መጽሐፍ ታትሞ ወጣ። ኦሮማይ ትርጓሜው አበቃ ማለት የሆነውና አንባቢያን የተሻሙለት አነጋጋሪ መጽሐፍ ደራሲ ደግሞ በአሉ ግርማ። የመጽሐፉ ርዕስ በተኮኮብ ዘመቻ በተቃራኒ የቆመው የኤርትራ ተዋጊ ኃይል ካውንተር ቀይኮኮብ ዘመቻ ወይም አክሻፊ ዘመቻ ቀይኮኮብ መጠሪያ ይመስለኛል። የ1974ቱን የቀይኮኮብ ዘመቻ ንቅናቄን ከቦሌ አየር ማረፊያ እስከ ከፍታ ቀለበቱን አውጥታ በወረወረችለት እጮኛው ሮማንና ትኩስ የመቃብር አፈር በተመለሰባት ወዳጁ ፊያሜታ ቀብር ቦታ መካከል ያላቅጣጫ ቆሞስ ከቀረው የመጽሐፉ ዋንኛ ካራክተር ጸጋዬ ኃይለ ማርያም ድረስ በስነ ጽሑፍ ያዋዛ ይዘልቅና ጸጋዬ የቆመበት ሁለቱንም ያጣ ወዴትም የማያወጣ የታሪክ ፌርማታ ላይ ኦሮማይ የሚለውን ጣሊያናዊ የፍጻሜ ቃል አስፍሮ ያበቃል። ይህ በተጻፈበት ወቅት ርዕሰ ብሔሩን ጨምሮ ሁሉንም የአገሪቱን ባለሥልጣናትና የሥራ ኃላፊዎች አሳፍሮ ወደ አስመራ በተነሳ አውሮፕላን ውስጥ የተቸመቸሙትን ሶሻሊስታዊ ጓዶች የጋራና የግል ተልእኮ በምዕራባዊ ገጸ ባሕሪ ሰብዕና አሳሳል እየቀሸረ የከሸነ ታሪክ ቀመስ ልብ ወለድ በተደራሲያን ዘንድ የተወደደለትን ያክል የመጽሐፉ ገጸ ባሕርያት በተዛምዶ የገለጿቸው ጉምቱ ባለሥልጣኖች ግን ክፉኛ ተከፉበት። መጀመሪያ ድርሰቱ ከመጽሐፍት መደርደሪያ ታድኖ እንዲወድም ተደረገ። ከሶሻሊስታዊ ማዕከላዊነት ባፈነገጠ መልኩ መንግስታዊ ትኩስ መረጃ ላይ የተመሰረተና ጓዶችንም ከሕይወት ዓለማዊ ቀኖና አስፈጻሚ ፍጹማዊነት ሮቦታዊነት በተለየ እንደ ሰብአዊ ፍጡር ሙሉና ጎደሎ ጠንካራና ድክመታቸውን አዋህዶ በምዕራባውያን ሰውኛ እከሌ እሁለት የተሰነጠቀ ዱባ እንደ መጥረቢያ የሰላ እያለ የገለጸው ድርሰት እየታደነ ደብዛው እንዲጠፋ ከመደረጉ ጋር ራሱ ደራሲውን ለህልውናው አሰጋው። የቀደመው መንግሥት ታሪክ በአንድ ሰው ርዕስ ስር ፋይል ይደረግ ቢባል መጠሪያ ስሙ ግልጽ ነው። መንግሥቱ ኃይለ ማርያም ከሐረር አራተኛ ክፍለ ጦር እስከ ዚምባብዌ ስደት ድረስ ይሆናል። ደራሲው በአሉ ግርማ በድርሰቱ ላይ ሰብስቦ የማጥፋት ዘመቻ ወደ እሱም ህልውና አይቃጣ ዘንድ ራሳቸው ሰውየውን መንግሥቱ ኃይለ ማርያምን መማጸን ነበረበት። እሳቸውም ገነት አንበሴ ባሳተመችው የኮሎኔል መንግሥቱ ኃይለ ማርያም ትዝታ መጽሐፍ ከነበረበት የማስታወቂያ ሚኒስትር ቋሚ ጸሐፊነት ቦታ እንዳነሱትና በወቅቱ ይፈታተኑት ከነበሩት የሳንሱር ኃላፊዎች ጋር የነበረበትን ጭንቀት ለማርገብ ቃል እንደገቡለት ብቻ ይናገራሉ። አብዮቱን አደጋ ላይ የጣለ የተባለውን ድርሰት ለምን ሊጽፈው እንደቻለ ግን ሊገባቸው ካለመቻሉ በስተቀረ የመጽሐፉ አቃቂረኛ ገጸ ባሕሪ አሳሳል እሳቸውን ያልጎነተለ ብሎም በበጎ ብርሃን ያገነነ እንደሆነ ተናግረው ደግሞም እኮ በቆኮኮብ በራሪ አውሮፕላን ጉዞ ውስጥ እኔ አልነበርኩም ይላሉ። የቀድሞ መሪ ፕሬዚደንት መንግሥቱ ኃይለ ማርያም ማብራሪያ ግን አንድ ነገር ክፍት አድርጎ ይተዋል። ከእኔ ይልቅ ጥርስ የነከሱበት አያሌ ሌሎች ባለሥልጣኖች ነበሩ። ከሥራ ታግዶ እቤት የዋለውና ከአድማስ ባሻገር እስከ ኦሮማይ በአንባቢያን ከመወደዳቸው የተነሳ በተደጋጋሚ የታተሙ 5 መጽሐፎችን የጻፈው
ደራሲ በአሉ ግርማ ያለ ስራ እቤቱ አለ። በመጽሐፍ ላይ የደረሰው ደብዛ ማጥፋት ወደ እሱ ህይወት ሳይቃጣ ሰባት ወራት አለም የለምም በማይባል እንቆቅልሽ ሰቀቀን ውስጥ ኖረ። አንድ ቀን የካቲት ወር የመጀመሪያ ሳምንት ሐሙስ ዕለት ከቀኑ 11 ሰዓት ተኩል ላይ ከጓደኞቹ ተደውሎለት ወልስዋገኑን እያሽከረከረ በሰላም ወጣ። አልተመለሰም። ቤተሰቦቹ ግራ የተጋቡትን ያክል የኮሎኔል መንግሥቱ ኃይለ ማርያም ሥርዓተ መንግሥትም አብሮ ግራ እንደገባው ገለጸ። ከሳምንት በኋላ የደራሲው ቮልስዋገን መኪና ደብረ ዘይት መንገድ ዳር ቆማ ተገኘች። ባለቤቷና አሽከርካሪዋ ግን በውስጧ አልነበረ። ከዛች ጣፈንታዊ ሰሞን ጀምሮ እስከ ዛሬዋ እቺ ደቂቃ ድረስም ከመጽሐፍት መደርደሪያዎች ላይ ተለቅመው እንደ ጠፉ ድርሰቱ ሁሉ ራሱ ደራሲውም ከቮልስዋገኑ የመሪ ወንበር ላይ ተስቦ ደብዛው እንዲጠፋ ተደረገ። በብሬዥኔቫዊ ፍንክች የለሽ ኮሚኒስት አምባገንነት ማዕቀፍ ውስጥ በምስራቅ አፍሪቃ ንዑስ ኮሚኒስታዊ ወታደራዊ ትንፍሽ የለሽነት ሥርዓት መሃል ደራሲው በአሉ ግርማ መሆን አለመሆን ተደርጎ ይታይ በነበረው የኤርትራ ጉዳይ ላይ የራሱን አስተያየት ለመናገር የደፈረ ፍጹም አስገራሚ መጽሐፉን ኦሮማይን ያክል የራሱ የደራሲው ደብዛ አጠፋፍም በብቸኛ መልኩ ፍጹም እንግዳ ነበረ። እንደወጡ የቀሩ ኢትዮጵያውያን ብዙ ናቸው። እንደ በዓሉ ግርማ ግን ከፍተኛ የፕሮፓጋንዳ ባለሥልጣን ማን ነበር? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለተኛው ፓትርያርክ ብፁዕነታቸው አቡነ ቴዎፍሎስ እንደ በዓሉ ግርማ ይሙቱ ይዳኑ በይፋ ሳይገለጽ ደብዛቸው የጠፉ ነበሩ። እንደ በዓሉ ግን ከመኪናቸው አውርዶ የወሰዳቸው አካል ማንነት ስውር አልነበረም፣ በይፋ ነበር የታሰረች። ከታሰሩ በኋላ እምጥግቡ ስምጥ አለመገለጹ እውነት ቢሆንም ራሱ መንግሥት ግን ለእኔም ጠፉብኝ ሲል አላመለከትም። የበዓሉ ግርማን የህሉና ኦሮማይን የድርሰቱን ኦሮማ ያክል የድፍን ሀገሪቱን ቀልብ እንዲይዝ ያበቃው በሁሉም ዘንድ ደራሲው ደብዛው እንዲጠፋ ስለማድረጉ የታመነበት ሥርዓቱ ራሱ የደራሲውን ቤተሰቦች ያክል ተጎጂ ሆኖ እንደወጣ ጠፋብኝ ብሎ አመልካች ሰለባ ሆኖ መቅረቡ ነው። እንደ ኢትዮጵያ ገና ጀማሪና ታዳጊ ሀገር ሆኖ ነው እንጂ በደርዘን የሚቆጠሩ ተነባቢ መድበሎች የሚወጣው ትልቅ የሴራ ንድፈ ሐሳብ ኮንስፓይረሲ ቲዮሪ በወጣው ነበር ያጠፋፍ ታሪኩ። መጀመሪያ ድርሰቱ ከመጽሐፍ መደርደሪያ ተለቅሞ እንዲጠፋ ሲደረግ ደራሲውን ግን ተውት። ቀጥሎም አብዮቱን አደጋ ላይ መጣሉን ነገሮች ሕይወቱን ትተው ሥልጣንና ሥራውን ብቻ ነጠቁት። ባልተለመደ ድፍረት የጻፈው ደራሲ ባልተለመደ አመዛዛኝነት አብዮቱን አደጋ ላይ የጣለ ሆኖ ሳለ ሥራውን እንዲያጣ መደረጉ ብቻ በቂ ሆኖ ሕይወቱ ሳይነካ የቀረ እውነቱን ለመናገር ብርቅ ጸረ አብዮተኛ ሆኖ እንዲኖር ተቷ። አሁን ይህ ፕሮግራም የደራሲ በዓሉን የተገባ የሚያነሳበት ምክንያት በክስ ተጠያቂ ፍለጋ አይደለም። ጉዳዩ በአግባቡ በአቃቤ ሕግ ተነስቶ ሥርዓቱ የተወነጀለበት እናም የተፈረደበት ጉዳይ ነው። የዚህን ፕሮግራም ሌላ መልክ ያለው ነው ዓላማው። እንዲህ አይነቱ ምስጢራዊና ረቂቅ ሴራ በዓለም ታሪክ ያልተለመደ አይደለም። የበዓሉን ያልተለመደ የሚያደርገው ያ ከኦሮማይ ታትሞ መውጣት 1975 ዓ.ም ጀምሮ
ደራሲውስ ከጠፋበት 1977 የካቲት ወር ድረስ በተጠና ሁኔታና በሚያዘናጋ ጊዜ የታጀበ ረቂቅ ሴራ ከ29 ዓመታት በኋላ እንኳ ተልኮን ያልጨረሰና ያላረጀ መሆኑ ነው ወይስ ምንድን ነው? በሌላ አነጋገር ከዛሬ 23 ዓመት ግንቦት ወር ጀምሮ ከስልጣን በተወገደው የቀድሞ መንግሥት ትዕዛዝ ሰጪ ከፍተኛ ባለሥልጣኖች እስከ አስፈጻሚ መካከለኛ ሹሞችና መኮንኖች እስከ ፈጻሚ ነጭ ለባሽና ዝቅተኛ ማዕረግተኞች ድረስ አንዳቸውም የሚስጥር ጊዜውን ጨርሷል። አሁን ሀገር ሊያውቀው ይገባል በሚል እምነት ወደ ሕዝብ ለማቅረብ የቀረበ አንድም ሰው አለመኖሩ አለመገኘቱ ነው አስገራሚው ነገር። ዓለም አቀፉ አብዮተኛ ኤርኔስቶ ቼጎቬራ ኦክቶበር 1967 ዓ.ም ጊዜ ፈረንጅ ነው፣ ተራራማ ደቡባዊ ቦሊቪያ ውስጥ ከምትገኘው ላጊጉዌራ የምትባል የአውራጃ ከተማ 50 ኪሎ ሜትር ርቀት ላይ በምትገኝ አንዲት ቀይ ጭቃ ልስን ትምህርት ቤት ክፍል ውስጥ ረሸነች። አስከሬኑን ቫሌ ግራንዴ ወደ ተባለ ከተማ ወስደው በሆስፒታል ውስጥ እንዳለ በሆስፒታል መስኮት በኩል ለአንድ ቀን ያህል ለሕዝብ አሳዩት አስከሬኑ። ከዛም ካስትሮ አልሞተም በማለት አይከራከሩ ዘንድ ከአንድ እጁ ላይ መዳፉ ተቆርጦ እንዲላክላቸው ተደረገ። ከዛ በህቡ የሆነ ህቡ ቦታ እንዲቀበር ተደረገ። ምክንያቱ ግልጽ ነበረ። መቃብሩ የወቅቱ አብዮተኞች ማበቢያ ቤተ መቅደስ አይሆን ዘንድ ነበረ። ምስጢሩ 28 ዓመታት ቆይ። ማሪዮ ቬርጋስ የተባሉ ጡረተኛ የቦሊቪያ ጄኔራል በ1988 በኢትዮጵያ አቆጣጠር ነው ታህሳስ አጋማሽ ላይ የቼን ህይወት ታሪክ ልትለጻፈው ሊ አንደርሰን ለተባለ አሜሪካዊ ጋዜጠኛ እንዲህ አለች። ቼ የተቀበረበትን ልነግር ነው አለች። ቼ ተይዞ በተገደለበት ወቅት ዋነኛ ሚና ተጫዋች በነበረው 8ኛው የእግረኛ ሰራዊት ውስጥ መኮንን የነበሩት ጡረተኛው ጄኔራል ሲቀጥሉ ኦክቶበር 10 ቀኑን ሙሉ አስክሬኑ በሆስፒታል የመስታወት የሆስፒታል መስኮት በኩል ለህዝብ ከታየ በኋላ በበነጋታው ኦክቶበር 11 ሌሊት አንድ የቆሻሻ መኪና እንዳጅብ ታዘዝኩ ይላሉ። የቆሻሻው መኪና በውስጡ ቼን ጨምሮ 6 ደፈጣ ተዋጊዎችን አስክሬን ጭኖ ነበር። መድረሻችን የከተማዋ ቫሌ ግራንዴ አነስተኛ አየር ማረፊያ ግቢ ነበረ። ከዛም የአየር ማረፊያው መንደርደሪያ አንደኛው ጫፍ ላይ በአንድ ጉድጓድ 6ቱንም ቀበር ናቸው። የቼን አስክሬን ለመለየት እኛ ያለ አስቸግርም። እጁ ተቆርጧል። ጋዜጠኛው ለመጀመሪያ ጊዜ ይፋ ባወጣው ኖቬምበር 21 1995 ኒውዮርክ ታይምስ ዘገባ ላይ ጄኔራል ማዕረግ ደርሰው በጡረታ የተገለሉት ማሪዮ ቬርጋስ ሳሊናስ ለዚህ ጥቆማ ምን እንዳነሳሳቸው ለቀረበላቸው ጥያቄ የተናገሩት አርፍተ ነገር ሰፍሯል። ሚስጥሩ ለሚበቃው ጊዜ ያህል ተጠብቋል። አሁን እውነቱን ዓለም ማወቅ አለበት። ከጀኔራሉ ሰበር ዜና በኋላ መጀመሪያ ሊያስተባብል የሞከረው የቦሊቪያ መንግሥትም በኩባና በቦሊቪያ መካከል በቼ የተነሳ በጥላቻ ተቋርጦ የኖረውን ግንኙነት ማደሻ ልዩ አጋጣሚ አድርጎ በመቁጠር ሐሳቡን ከጄኔራሉ ጋር አስማማ።
ቼም ላምባገነኑ ባቲስታ ሀገር ጥሎ መጥፋት ምክንያት የሆነውን ድል ባስመዘገበበት የኩባ አራተኛ ከተማ ላይ በሚገባው ክብር ተቀብሮ ሐውልትና ሙዚየም ቆመለች። የዚህ ፕሮግራም መልእክትም ከዚህ ይነሳል። ሚስጥሩ እድሜውን አልጨረሰም ወይ የባሉ ሀገር እውነት ማወቅ ያለበት ጊዜ አሁን አልደረሰም ወይ? የቀድሞው ባለስልጣን ወታደራዊ መኮንን ወይም አንድ ነጭ ለባሽ ወይም አንድ ተራሹ እንዴት ስለ ባህሉ ግርማ የሚያቀው ሊናገር አልደፈረም አልፈለገም የሚናገር? ሚስጥሩን አልጨረሰም ወይ በሚል ነው ያቀርብ ነው።
ግልጽ በሆነ ሁኔታ የባሉ ግርማ አማማት ዝም ብሎ የተደረገ ሳይሆን መጻፉ ታትሞ ከወጣበት ጊዜ ጀምሮ ለሁለት ዓመት በጣም በረቀቀ የስለላ መንገድ የተፈጸመ ነው። እና ዋና ዓላማው ምንድነው? ፍራዎቹን ካገዱ በኋላ እሱን የተቡበት ምንድነው? ቀደም እንዳለ ብርቅ ጸራቢውተኛ ያደርጉበት ዋናው ምክንያት ለሚመለከተው ሰው ከቤቱ ወጥቶ ለወትሮ የሚታይበት ቦታ ላይ ከመታይባቸው ሰዎች ጋር መታየት መቻሉ በህብረተሰቡ እይታ ዘንድ መሮታል ትቶታል እንግዲህ። አዎ የድሮ የፍየል ወጠጤ ነበር የሚባልበት ከተገደለ በኋላ ነው መገለጫ የሚወጣው። ስለዚህ ትቶታል። አይ እንደውም እግረ መንገዱ የሚመቻል እሱኮ ሊቀመንበሩ የሚደግፉ ሰው ነው እሱን ማንኛ ኳል ተብሎ እንዲታመን ከተደረገ በኋላ ነው እንግዲህ ሰው እንደወጣ የሚጠፋው። ሲጠፋ ግን በጣም ጥንቃቄ ማድረግ ያለበት የትም ቦታ ላይ የመንግስትን አሻራ አታይም። አንድም ቦታ ላይ የደንብ ልብስ የለበሰ የመንግስት የጸጥታ አስከባሪ መሆኑን ሊገልጽ የሚችል አቀራረብ ይዞ በአሉ ግርማን የቀረበ ምንም ነገር አታገኝም። እንደ አንድ የህግ ባለሙያ ራስህን ልታየው ትችላለህና ፍርድ ቤት ቆመ የምታስቀጣበት መከራከሪያ ነጥብም የለም አይታይም። ስለዚህ አሁን መኪናው ከቤት ወጣ፣ ግን በአሉ ግርማ ከቤቱ ከወጣ በኋላ ኦልሬዲ 7 ወር ዝም ብሎ ሲኖር ሁላችንም እንተዋለን። በቃ ተትቷል፣ ምረውታል፣ በቃ መንግስት ከሱ ጋር ጉዳይ የለውም የሚለውን ነገር ታነሳለ። ከዛ ይጠፋል። ሲጠፋ ደግሞ ስንት ኪሎ ሜትር እንደሄደ አናውቅም። ከቤቱ ወጥቶ 1 ኪሎ ሜትር፣ 2 ኪሎ ሜትር፣ 3 ኪሎ ሜትር አልሄድም። ለምሳሌ አንድ ስሙን ያልገለጸ ስሙን ገልጿል፣ ምን ብሎ ጽፎልኛል፣ የትራፊክ እንዲህ አይነት ነገሮች ዋጋ አላቸው ብዬ አስባለሁ። ትልቁ ነገር አሁን ጉዳይ ብሎ የሚከታተል አንድ ጸሐፊ እንኳን ለዚህ ሪስክ የሚወስድ ሰው ባለመኖሩ ካልሆነ በስተቀረ ይሄ ሚስጥር ግልጽ ነው። ምን ይላል እዚህ ላይ ልጁ ሰውየው ስሙን አልገልጽለትም። አንድ የትራፊክ ስም ይጠራል እና ያ ትራፊክ ደግሞ በጣም የታወቀ ትራፊክ ነበር በወቅቱ። እና ለዚህ ትራፊክ ምንድን ነው የሚለው እሱ በቀጥታ የደህንነት ሚኒስትር የነበሩት ይደውሉለትና ለሴኩሪቲ ሰዎች የበዓሉን መኪና እንዲያስቆም እንዲያሳያቸው ጠቁሞ እንዲያስቆም ትእዛዝ የደረሰው እሱ ነው ይላል። ይዛን በለቱ ማለት ነው ስታየው። አሁን ከዛ በኋላ ፖሊሶች አይደል የሚመጡ ሴኩሪቲ ሰዎች ናቸው። የፖሊስ ልብስ አለበትም። የሚያስቆመው ትራፊክ ነው። በምንም መንገድ ትሬስ አታገኝም። እንደዛ የሚመስል ነገር እሱ ከጠፋ በኋላ ስንት ኪሎ ሜትር እንደሄደ አናውቅም። ከዚህ ደብረ ዘይት የሚመላለስ ስንት ሰው እያለ የእሱ መኪና የምትገኘው በሳምንቷ ነው። አብሮ ፈልጎ የሚያገኘው መንግስት ነው በሳምንቷን ማለት ነው። አንድ ሳምንት ሙሉ ግን እዛ ጋር የቆመ ቮልስዋገን ያየ ማንም ሰው የለም። ስለዚህ ራሷ ቮልስዋገኗ በቅላን የተገኘችው መንገድ ዳር ማለት ይችላል። ኦኬ፣ ይሄ የሚያሳየው በጣም የረቀቀ ፈጽሞ መንግስትን በማያስጠረጥር ተራ ወንጀል ተራ የቂም በቀል ወይም ከግለሰቦች ጋር ሊያዝ በሚችል መልኩ አዘናግቶ ሌላ እንዲመስልና በሌላ እንዲተረጎም የሚያደርግ በጣም እኔ ረቂቅ ከሚባሉ በምዕራባውያን አይነት የወንጀል አፈጻጸም የተፈጸመ ነው። ኦኬ፣ እና ጠፋ፣ መንግስት ራሱ ጠፋ ሚሲንግ ብሎ ነው በአሉ ግርማን የመዘገበው። እውነቱን ለመናገር ካለን ኤክስፒሪየንስ አሁን እኛ የምናወራው ስለ እውነት ነው። በኢትዮጵያ ሰማይ ስር በዚህ መልኩ ጠፋብኝ ብሎ ራሱ መንግስት አመልካች መሆኑ ብዙም አያስኬድም። ይሄ ነው እውነታው። ስለዚህ አሁን ጥያቄው ምንድን ነው? ለምን ተደረገ? ምን ተደረገ? ማንም በዛ ቦታ በዛ ሰዓት በዛ ወንበር ላይ የተቀመጠ ስለሌለ ፍርድ የማሳለፍም ጉዳይ አይደለም። ግን በዛ 29 ዓመት ነውና አንድ አይነት ክሎዥር የሚባል ነገር አለ። አንድ አይነት መዝጊያ ማሳረጊያ መኖር አለበት። ሰላሳውን ሳይደፍን ማሳረጊያ ማድረግ አለበት። እና እንደው እኔ ብቻ አወራው ዛሬ ነገር ፈልገው የዛሬ 2 ዓመት ሰኔ ወር ውስጥ ቃሊቲ ነው የፍተሻው ኬላው ላይ ነው። ይሄ ምግብ ቤቱ ሆቴል ክራውን ሆቴል ኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የብፁዕነታቸው አቡነ ጳውሎስ በዓለ ሲመት 20ኛ በዓለ ሲመት በዓል አከባበር ነበር።
እዛ ባል ላይ ከቀደመው የኢትዮጵያ ባለስልጣኖች መካከል ጓድ ፈሳ ደስታ፣ ጓድ ፍቅረ ስላሴ ወቅደረስ፣ ጓድ ለገሰ አስፋው፣ ጓድ ማን ናቸው? ደበላዲንሳ እነዚህ በመረት የተለቀቁት የቀድሞ የከፍተኛ የመንግስት ባለስልጣናት የነበሩ ናቸው። እሚገርም ነው። እኔ ለምሳሌ ከጓድ ለገሰ ጋር የራስ የሆነ የቅርብ የስራ ግንኙነት ኖረኝ አውቃለሁ። እዚህ ጎዴ አካባቢ ብዙ ነገር በጣም ግርማያቸው የተፈራ በጣም እንዲህ ያሉ ሰው ነበሩ። ከዛ በቁጥጥር ስር ዋሉ። አሁን የዛን ጊዜ ሁላችንም አብረን ምሳ ስንበላ እሳቸውም ከልጆቻቸው ከቤተሰቦቻቸው ካሉበት ጋር ሊገናኙ በሚችሉበት መንገድ በምህረት እንዲሆነው ሳይ በእውነት እኔ ፍጹም ደስታ ነው የተሰማኝ። እንደዚህ ነው መሆን ያለበት። ሁሉ ነገር አገር እየተሻሻለ ነው የሚሄደው እንጂ ወደኋላ አይሄድም። እዚያ ትልቅ ነገር ነው። እና እዛ የተገኙበት ምክንያት ለእነዚህ የቀድሞ ባለስልጣኖች በምህረት መለቀቅ የተቀጡት እስከዛ ድረስ በቂ ሆኖ ማለት ነው። ግን የሰሩ ስራ ተዘርዝሯል፣ በፍርድ ቤት ተቀምጧል። ለእነሱ መለቀቅ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ትልቅ አስተዋጽኦ አድርጋለች። ከመንግስት ጋር ተነጋግራበታለች፣ ጥረት አድርጋለች፣ እንደ ቤተ ክርስቲያንነቷ ምህረት ለምናለች። እና ይሄ ደግሞ ትልቅ ለቤተ ክርስቲያኗ መሰጣት ትልቅ ክሬዲት ነው። በእውነት ነው የምነግረው። ስለዚህ በዛ በዓል ላይ ሻለቃ ደበላ ዲንሳ ንግግር ያደርጋሉ፣ በመረት የተለቀቁትን ወክለው። ብዙ ሰው አለቀሰ እዛ ውስጥ የነበረው እና ብዙውን ሳላወራ ለአንድ ቃል ግን አሉ፣ እኛ አላዛሮች ነን፣ ከሙታን የተቀሰቀሱ ከተረጋገጠ ሞት በራሳችንም ውስጥ በእነሱ እንግዲህ ከወቅት ወቅት ይለያያል። እነሱ ወደ ስልጣን ሲመጡ ስልጣን ላይ የነበሩትን በሙሉ ቀብረው ነው። ስለዚህ ከዚህ መነሻነት እንኳ ጀምሮ እጃቸው ከተያዘበት ጊዜ ጀምሮ ራሳቸውን ለሞት አሳልፈው የሰጡ ናቸው። አሁን መጨረሻ ላይ ግን ከመቃብር ውጡ ተብለን ነው የተጠራ ነው፣ እኛ አላዛሮች ነን ብለው ተናገሩ። በጣም ስሜት የሚነካ ነው። ትውልድና ታሪክ ስለ በዓሉ የሚጠይቃቸው ግን እንደናንተ የመሆን እድል የለውም። እናንተ ያገኛችሁትን እድል ያገኝ ዘንድ ጊዜ አላድለውም። ግን የት ወደቀ? ይሄ የህሊና ሸክም ሊሆንባቸው ይገባል። ይህን የምነግር ደግሞ ሻለቃ ደበላ ዲንሳ 3000 ዓመት ያስቆጠረውን የአጼ የንጉሥ ኃይለ ሥላሴን ሰለሞናዊ መንግስት የመጨረሻ ወራሽ ናቸው። እሳቸውን ፊት ለፊት ቆመው ከዙፋኖ ወርደው ንጉሥ ኃይለ ሥላሴን ወደ ቮልክስዋገን ወደ አራተኛ ክፍለ ጦር ይሂዱ ብለው የተናገሩ በታሪክ ውስጥ የሚገርም ቦታ የያዙ ሰው ናቸው ደበላ ዲንሳ። ይህን ሳወራ ደበላ ዲንሳ አልፈዋል። ከእነዚህ ሰዎች ጋር እያለፈ ያለው ምንድን ነው? የሀገሪቱ የትውልድ ታሪክ ነው። ስለዚህ የሞራል ኃላፊነት ሊሰማቸው ይገባል። ገብቷል። ነገ ከህይወታቸው በላይ የሚያኖራቸው ወይም የሚያስወቅሳቸው ወይም የሚያስከብራቸው ነገር በእውነት ይሄ ይህን ጉዳይ መግለጽ ነው። ይሄ ኮሎኔል መንግስቱ ኃይለማርያም ይመለከታል። ሚስጥሩ አላለቀም ወይ? ምን ሆነ? አውሬ በላው? ምንድን ነው የሆነው? እሳቸውን ብቻም አይደለም፣ በእሳቸው ዙሪያ በዋናነት እሳቸውንም ቢሆንም በእሳቸው ዙሪያ ደግሞ እንደዚሁ በጣም ቅርበት የስልጣን ቅርበት ተዋረድ ጠብቆ ያሉ እንደ ፍቅረ ስላሴ ለገሰ አስፋው ሁሉ ይመለከታል። ያ ዞሮ ዞሮ መካድ ይቻላል። ነገር ግን ከነሱ ህልፈትም በኋላ ትውልድ የሚያዝንበት ነው የሚሆነው። አየህ፣ ስለዚህ ይሄ ነገር በእውነት ይገለጽ በሚል ነው። እስቲ ስለ በዓሉ ግርማ እንደው ማን ነው አጠራርክ? ማን ነው ለማለት ነው ማለት የተወለደ የታደገ እሱ ኤሊ ባቡር ሱጴ ቦሩ ነው የተወለደው። እስከ 10 ዓመት ባለው እድሜው እዛ ቆይታ ካደረገ በኋላ አባትየው ወደ አዲስ አበባ ይመጡና በሌላ ሁኔታ ንግዳቸውን ማስፋፋት ይጀምራሉ። እዚህ ራጉኤል አካባቢ ግንቡ ሱቅ የሚባል እዛ ሸቀጣ ሸቀጥ ማን ነው የቴክስታይል ጨርቃ ጨርቅ ንግድም እንደነበራቸው ይነገራል። እና ወደዚህ ሲመጡ እሳቸውን ልጃቸውንም ወደ ዘመናዊ ትምህርት ከተማ መጥቶ እንዲማርላቸው ለማድረግ ይዘውት ይመጣሉ። ለአንድ ለቅርብ ጓደኛቸውና ወዳጃቸው ከሆነው ጋር እንዲያዛው ነው ከልጆቻቸው ጋር እንዲያድግ ያደርጋሉ። ከዛ እስከ 8ኛ እስከ 10ኛ የነበረውን የሃይስኩልና የጁኒየር ከጨረሰ በኋላ ጀነራሉን ጌት ይማራል። ከጀነራሉን ጌት የሁለት ዓመት ፕሪፓራቶሪ የትምህርት ዝግጅት ምናምን ከተማረ በኋላ ደግሞ ወደ ኮሌጅ ይገባል። ከኮሌጅ
ግራጁዌት አድርጎ እንደገና ደግሞ ማስተር ዲግሪውን በአሜሪካ ሚቺጋን ዩኒቨርሲቲ ፖለቲካል ሳይንስ አዲስ አበባ ዩኒቨርሲቲ ፖለቲካል ሳይንስ ግራጁዌት ነው። የመጀመሪያ ዲግሪ እንደሰራ በሱ ነው። እዛም ሁለተኛ ዲግሪ ነው የሚሰራው። ከዛ ጨርሶ ይመጣና በጋዜጠኝነት ሙያ ደግሞ ማስታወቂያ ሚኒስትር ይቀጠራል። እንግዲህ ማስታወቂያ ሚኒስትር ሲገባ 62 ላይ በኃይለ ሥላሴ ወቅት ስለነበረ ጊዜው ያኔ ከ60 በፊት መሆኑ ነው እንግዲህ የሚያመለክተው። ለምን 62 ላይ ካድማስ ባሸግረን ሲጽፍ ከስራ በንጉሱ ጊዜ ከባለቆቹ ታግዶ በነበረበት 7 ነው 6 ወራት ያኔም ታግደዋል። ኔ ታግደዋል በንጉሱ ጊዜ ታግዶ በነበረችበት ቤት በቆየበት ሰዓት ላይ ጻፋት መጻፍ ናት ካድማስ ባሻገር። ኦኬ። ከዛ እንግዲህ በተለያዩ ወደ አብዮቱ መቃረቢያ ማከባቢ አድማስ ማን ነው አዲስ ዘመን ያዲስ ዘመን አዝጋጅ ነበር ይዛት ማዝጋጅ ነበር። አዲስ ሪቪው የሚል ደግሞ ሌላ መጽሔት ነበር። እንደዚሁም ደግሞ መነን መጽሔት እነዚህ እንግሊዘኛዎች ናቸው። እንግሊዘኛዎች ናቸው ዋና አዘጋጅ ሆኖ እነዚህ ሰርቶባቸዋል። ከዛ እንግዲህ ቀጣይ መጽሐፍቶቹን በ1972 ዓመተ ምህረት አዲስ እንዴ ከ62 በኋላ 10 ዓመት ቆይቶ ነው የጻፈው እንዴ? ከዛ በፊት ህሊና ደውልን ጽፎ ህሊና ደውልን ገበያው ላይ ትንሽ ገዘቡ ተሰብስቦ ስላልገባለት በአዲስ መልክ አስፋፍቶ ታሪኩን በአዲስ መልክ አስፋፍቶ አዲስ በሚል 92 ማነው 1972 ላይ እንደገና አሳተመ። እሺ። በዛው አመት ደግሞ የኬክ ጎብትሪን ታተመ። 74 ላይ ደግሞ ደራሲው ታተመ። ኦሮማይ ደግሞ እንደዚሁ 75 ላይ እያለ ነው የሚመጣው። ኦኬ። እና ባሉ በጊዜው የነበረ የማስታወቂያ ሚኒስትር ቋሚ ተጠሪም ነው። ኦኬ። ሚኒስትር ነው። ሚኒስትር ነው። ባለትዳር ነው። የሶስት ልጆች አባት ነው። መስከረም ባሉ፣ ዘላለም ባሉ እና ክብረውሰን ባሉ የሶስት ልጆች ናቸው። ሁለቱ አሜሪካ ናቸው የሚገኙት መስከረምና ዘላለም። አድጋይቱና የተደርሷል አባታቸው መጨረሻ ልጆች ወልዶ የሊነግራቸው ያከበራቸው የለም። መስከረም ሁለትና ሶስት ልጅ እንደዚህ ወልዳለች ይመስለኛል። ሁለት ልጅ ሳትወልድ ቀርም። ዘላለም አሁን ቅርብ ጊዜ አግብቶ ወልዷል። ክብረውሰን ከናቱ ጋር ይገኛል። አያት መሆን ይችላል ነበር። ልጅ ኦኬ። ያ እና በማስታወቂያ ሚኒስትር በተለያዩ ኃላፊነቶች ላይም ሲገኝ ጥሩ አለቃም እንደነበረ በቅርበት አንዳንድ ሰዎች አንዳንድ ነገሮች ነው ያወሩ ነበር። ፐርሶናሊቲ ውስጥ ብዙ ጊዜ ስለ ፐርሶናሊቲ ይወራል በጣም። አዎ በጣም የሚመስጠው ከመጽሐፉ እንደውም በመጽሐፉ ተሳበና አሳበ ስለ ሰውየው አንዳንድ ነገሮች ሰዎችን የቅርብ ሰዎችን ስጠይቅ አስገራሚው የግል ባህሪው የተገነባበት ስብዕና ነው የሚመስጥ። እኔም በዛ ዙሪያ በጣም እድለኛ ሆኜ በጣም የተለያዩ ሰዎችን አግኝቼ አነጋግሬያለሁ እና እንደዚሁ በቀረቤታ እንደው በቃለ መጠይቅ መንገድ ሳይሆን እንደዚሁ ቀረብ በማለት እንደው ትዝ የሚላቸውን ነገሮች ስለሱ እንዲያወሩኝ ስጠይቃቸው አስገራሚ ባህሪ ያለው ሰው እንደሆነ ነው ማለት። እስቲ አንድ ጊዜ የመጽሐፉ ነው ሽክ ያለ ሰው ነው። በጣም የሚያምር ሰው ነው። ሽክ ነው አለባበሱ። ጥሩ የሚያስብ ጥሩ ቦታ የሚውል ጥሩ የተሟላ ሰብን ያለው ሰው ነው ይባላል። ያቺን ኢንሲደንት ንገረን። ያቺ ከመጽሐፉ መሸጥ ጋር መጽሐፉን የተረከበው ሰው ገንዘቡን አልሰጠውም እና እሷ የህሊና ደውል የምትባለው መጽሐፉ ናት። ህሊና ደውል ያሳትምና ለአንድ አከፋፋይ ነው ብሎ ለሚለው ሰውዬ በውል ይስማሙና እንዲያከፋፍል ይሰጠዋል። ሰውየው መጽሐፉ ታትሞ በሱ እጅ ውስጥ ገብቶ ካከፋፈለ በኋላ ለባሉ ተገቢውን ገንዘብ አምጥቶ አልሰጠው። በተደጋጋሚ ሰውየውን ለማግኘትና ለማነጋገር ጥረት ቢያደርግም ሰውየው ፊቱን ያዞርበታል። ከዛ በሰዎችም ያስልከውበትና እንደዚሁ እንዲጠየቅ ሲያደርገው ሰውየው ይጠፋ ጭራሽ። ውል ስለነበራቸው ቀጥታ ወደ ፍርድ ቤት ሄዶ ባሉ ያስወስናል። ከዛ አፈጻጸም ፋይል ይከፍትና እንደዚሁ ደግሞ ንብረቱ ተሸጦ ገንዘቡን ለባለ መብቱ ገቢ እንደማድረግ ለራሱ ገቢ ለማድረግ ይህን ፕሮሰስ ያደርጋል። እንግዲህ በዚህ ፕሮሰስ ውስጥ ጋዜጣ ይወጣል። ጨረታ ይሐራጅ ጋዜጣ ይወጣል። ጋዜጣውን ያነበቡ ተጫራች መሆን የሚፈልጉ ሰዎች ይቀርባሉ። ያኔ ከጨረታው ቀን በፊት ጨረታ የሚካሄድበትን ቦታ ሄደ የማየት ልምድ አለ የተለመደ ነው። ስለዚህ የሚያሳየህም
ባለዳ የሚያሸጠው ሰውዬ ወስዶ ያሳያል። ኦኬ። በዚህ መሰረት ቀጠሮ ይዞላቸው ሰዎቹን የባለዳው ግቢ ድረስ ይወስዳቸዋል። ሰፈሩ ይገባሉ። ሰዎቹ ተዟዙረው ነገ በጫረታ አሸንፈው የራሳቸው ንብረት የሚያደርጉትን የቆመ ቤት ይጎበኛሉ። ዙሪያው ባሉ ከነሱ ማን ነጠልልና ወደ ውስጥ ይዘልቃል። ቀደም ብሎ ከዛ ወደ ቤቱ ዘለቅ ብሎ እንደገባ አንድ እናት ጉስቁል ብላ በልጆቿ ተከባ የሆነ ነገር ስታቀማምሳቸው ይሳያል። ባለቤትሽ የለም ወይ? አዎ የለም። ምን እያርክሽ ነው ሲላት፣ እንደዚህ ልጆቼን ምናምን ነገር ያቀራረበችላቸውን እያላመጡ ያለውን እየቆረሱም ያላመጡትን ምግብ ሲያይ፣ ሰትዮዋን ሲያይ፣ በአጠቃላይ ሰውየው ምንም ኃላፊነት በጎደለው ስሜት ባለቤቷ የኑሮ መከራ እንደ ጫነባት ገባው። እንግዲህ በዚህ በእኔና እሱ እንደዚህ አድርጎኝ እንትን ብሎ አሁን ደግሞ እንደዚህ ነበር። ነገር ግን እነዚህ ልጆች አያውቁም እኔና እሱ ምን እንደተስማማን እና እንትን ምን እንዳል እና በእነዚህ ልጆች ላይ ሌላ መከራ ልጭንባቸው አልፈልግም። ይህ ቤት ተሸጦ መግቢያ የሚከሰትበት ሁኔታ ስለሆነ ይህ እንዳደርጓል። ለአባታቸው አጥያት እነዚህን ህጻናት አልቀጣም፣ እኔ ከኔ ይቅርብኝ ይልና ወደ ውጭ ይወጣል። አንድ ጊዜ ባካችሁን ይልና እንዲያዳምጡት ተጫራች የሆኑትን ሰዎች ይጠራቸውና፣ እንግዲህ እንደሚታወቀው ቤቱን አይታችሁ የጨረታው ቀን ለመጫረት የመጣችሁ ቢሆንም እኔ አሁን ከእናንተ ጋር መጥቼ ቤቱ ዘልቅ ያየሁት ነገር ፈጽሞ ግን ህሊና የኔ የፈተነ ሁኔታ ስለሆነ ማንም ሰብአዊ ፍጡር ስሜቱን የሚፈትን ነገር ነውና፣ እኔ በግሌ እነዚህ ልጆች ይሄ ቤት ተሽጦባቸው ሜዳ ላይ እንዲበተኑ ማድረግ አልፈልግም። እኔ ጋም ልጆች አሉ፣ እኔም ልጆች አሉ እና አባታቸው ባጠፋው ጥፋት ልጆቹ በዚህ እንዲቀጡ ማድረግ አልችልም። ስለዚህ ከስራ አስፈትቻችሁ እዚህ ድረስ ስላደከምኳችሁ ይቅርታ ጠይቃለሁ ብሎ በማሰናበት ከዛ ወደ 25,000 ብር ነው 23,000 ብር የሚገመት እዳውን ራሱ ብዙ ብር ነው እሱ የለፋበት የደከመበት በዛ ወቅት መኖሪያው ነው እንትን ከደሙዙ እየተቆረጠ ከፍሏል። ኦኬ። እና ባሉ እንደዚህ አይነትም ሰው ነው እንግዲህ በግለሰብ ደረጃ። ስለዚህ ስለነዛ ህጻናት ሲል ያ ዋልጌ አባታቸው ልል እችላለሁ የሰው ገዘምትን ያለው በሱ ዳፋ ልጆቹን ላለመንካት ያችን ምስኪን እናት ልጆቹን ከቤት ጎጆ ላለማሳጣት ራሱን በድሎ በምህረት አልፎታል። ባሉ ግርማ ሰው ነበረ፣ ለሰው ልጆች ይህን ያህል ተጨንቋል። እና የሱም ልጆች የሱም ቤተሰቦች አሉ፣ ለእነዚህ ልጆች ፍትህ ያስፈልጋቸዋል። አባታቸው የወደቀበት አጽም አለበት ቦታ መታወቅ አለበት። እናት አሁን ባለቤቱም ብዙ ጊዜ በነርቭ በስኳር እንደዚህ የምትሰቃይ ናት። በአጠቃላይ የህመሟም መባባሻ ምክንያት የሆነው የበዓሉ ሞት ፍጻሜ እንዲቦት እንዲህ ነው እዚህ ላይ ነው ያረፈው እንኳን ያለመባል ነው። እና ሁሉንም ነገር ተስፋ እናደርጋለን። በዓሉ ግርማ ምሁር ከመሆኑ የታወቀ ጋዜጠኛ ከመሆኑ የታወቀ ደራሲ ከመሆኑ በላይና በፊት ግን ሰው ነበረ። እዚህ ቅድም ባልኩ ቦታ ላይ ሲያደርግ ያየነው ነገር ሰው መሆኑ ነው። እና ሰዎች ከህሊናችን ጋር ስንቆይ በጣም ትልቅ ሰዎች ነን። ስለዚህ የቀድሞ መሪዎች በተለይ ጓድ መንግስቱ ኃይለማርያም በግሌ እና ቀሪም ባዘጣሮች የልጆቻቸው አባት ሆነው ይቀጥሉ ዘንድ ደግሞ በልጆቻቸው ጭምር ሊነሳባቸው የሚችል ጥያቄ ነው። የት ነው የወደቀው የታላቅ ደራሲ? በአለማየሁ ዜማ ልሰናበታችሁ። ደህና ዋሉ አድማጮች። ስባስላብ ገብረ እግዚአብሔር በጣም በረካቶች የሚወዱት ወይንም የሚያደንቁት በጣም በረካታ ሰዎች የምናስታውሰው ከልቦለድ ስራዎቹ ባለፈ በንግግሩና በአስተሳሰቡ ነው። አስተሳሰቡ ብዙዎቻችን ከምናስበው ለየት ባለ መልኩ ነው። እስኪ ጋሽ ስብሃት ባንድ ወቅት ስለ ቀድሞ ጓደኛው በዓሉ ግርማ ተጠየቀ። ጋሽ ስብሃት መለሰ። መልሱ ግን አስገራሚ ነበር። እሱን ሰምተን እንመለስ።
የታይቶ የማያውቅ የመጨረሻ ድራስ ይሆን ነበር። ምክንያቱም ኦሮማይን እስኪ ጽፍ ድራስ ዝም ብሎ እየጫርክ ነው፣ በቃ ተሰጦ ስላለህ ነው እንጂ እየጫርክ ነው። ገና ጻፍኩም ስለ ኦሮማይን ጻፈ አላሳየኝም። ሌሎቹን እስካሁን ያሳየኝ ነበር አላሳየኝም። ሳነበው 60 ገጽ አስታውሳለሁ። ለጓድ ሊቀመንበር የተጻፈ ሪፖርት ነው። እሱ ኤክስ ቢያረግ ኖሮ እንደ እስካሁን እንደ ኦሮማይ ድንቅ ልቦለድ አላነበብኩም እስካሁን። እነብ እስካሁን ቢኖር ኖሮ ሁሉም ይረሳል። አዎ እኔ ጋር ከመምጣት በፊት በአሉ ጋር ሄደ በአሉ ጠቁሞ ነው ተነበር። እስካሁን እዝገር ግን ለእኔ ሲያዳላ ቀጨልኝ ያለ